ክቡራና ክቡራት እንደምንቆያችሁ እንደምናረፈዳችሁ እንደምናመሻችሁ በእያላችሁበት ሀገር ሰላማችሁ ይብዛ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ለማለት ወዳለው በመላው ዓለም የምትገኙ ውድ የዚህ የዩቲዩብ ቻናል ቤተሰቦቼ ላይክ በማድረግ ሐሳብ አስተያየታችሁን በመስጠት ሼር በማድረግ ቆይታችሁ ከኔ ጋር ይሁን። በተከታተልነው መሰረት ዛሬ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የልደት በዓል ምስጢር እንማማራለን። እንግዲህ ምስጢር ባለቤት እግዚአብሔር አምላካችን ምስጢሩን ጥበቡን ይግለጽልን። በድጋሚ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። በዚህ ቻናሌ ላይ መንፈሳዊ ነገሮችን ነው ማስተላለፍበት ቻናል ነው። ሳይንሳዊ ቻናሉን ደግሞ ከፈለጋችሁ ዶክተር ወዳስ ታደሰ አንድሮሜዳ ይላል። የኛው ደግሞ መጋቢ አዲስ ዶክተር ወዳስ ታደሰ ይላል። በምትፈልጉበት ቦታ ሆናችሁ መንፈሳዊ መልእክትም ሆነ ሳይንሳዊ መልእክትም በሁለቱም ቻናሎች መከታተል ትችላላችሁ። ክቡራን ተመልካቾቻችን፣ ዛሬ ግን የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል ነውና ነገረ ልደቱን እናያለን። እጅግ ይገርማል። የክርስቶስ ልደት እንዳለ የነቢያቱ ትንቢትን ዳሰስ ለማድረግ ሞክራለሁ። ክቡራን ተመልካቾቻችን፣ መጀመሪያ እንግዲህ የሉቃስ ወንጌል ምዕራፍ 2 ከቁጥር 1 ጀምራችሁ ቤታችሁ ብታነቡት መልካም ነው ብዬ አስባለሁ። በዚያም ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች ይላል። እንግዲህ የሕዝብ ቆጠራ እንዲደረግ አዋጅ ታውጇል። ለምንድን ነው የሕዝብ ቆጠራ የተደረገው የሚለውን ነው የምናየው። ለጊዜው ቄሳር በሱ ግዛት ውስጥ ያሉትን በመዝገብ እንዲመዘገቡ ህዝቡም እንዲቆጠሩ በባርነት መዝገብ ሮማ ነበረ፣ የሮማ ስርወ መንግስት ነበረ እና በሱ ስርወ መንግስት የነበሩት ሁሉ እንዲቆጠሩ በባርነት መዝገብ እንዲመዘገቡ አዟል። ይሄ ለጊዜው ተደርጓል። ፍጻሜው ግን ምንድን ነው የሚለውን ነው የምናየው። መጀመሪያ ለምን ህዝብ ቆጠራ እንዲደረግ ተደረገ ሲባል እንግዲህ ጌታችን በነቢያት ትንቢት መሰረት የሚወለደው ቤተልሔም ነው። በቆጠራ ምክንያት ደግሞ አረጋዊ ዮሴፍ ቅድስት ድንግል ማርያምን ይዞ እንግዲህ ከዳዊት ቤትና ወገን ወይም ከነገደ ይሁዳ ስለነበሩ ወይም ከዳዊት ቤትና ወገን ስለነበሩ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ይሁዳ ከተማ ከመቤታችን ከቅድስት ድንግል ማርያም ጋር መሄዳቸው አይቀርም እና የነቢያት ትንቢቱ ይፈጸማል። ያ ባይሆን ኖሮ ወደ ገዛ ሀገራቸው ወደ ገዛ መንደራቸው አይመለሱም ነበረ እና ትንቢቱ ሊደርስ ሊፈጸም ቄሳሩ ልቡ ተነሳስቶ እሱ ባወቀ እግዚአብሔር ባወቀ የሕዝብ ቆጠራው እንዲደረግ ሆኗል ማለት ነው። አንደኛው ምክንያቱ ነው። ሁለተኛው ግን ታላቁ ሊቅ ቅዱስ ያዕቆብ ዘስሩግ ምን ይላል? አውግስጦስ ቄሳር ይህን ትእዛዝ ማወጁ ጌታችን መድኃኒታችን ኢየሱስ ክርስቶስ አዳምን በሕይወት መዝገብ ውስጥ ሊጽፈው እንደፈለገ ያጠይቃል ይላል። ሕዝብ በሕዝብ ቆጠራ መዝገብ ይመዘገብ ዘንድ ትእዛዝ ወጣ ይላል። ትእዛዛቱ በአንድ ላይ ተጣመሩ ይላል። በጣም ረቂቅ ምስጢር ነው። አንዱ ከላይ ከንጉሠ ነገሥት ከእግዚአብሔር፣ ሁለተኛው ደግሞ ከምድራዊ ንጉሥ ከቄሳር ነው። ቄሳር በሰብአዊ ቆጠራ በዕዳ መዝገብ ሰዎችን ይመዘግባል። ወልደ እግዚአብሔር ክርስቶስ ግን ደቂቀ አዳምን በሕይወት መዝገብ ውስጥ ያትማል ይላል። ይሄ ይገርማል። እና ሁሉም ወደ ገዛ ሀገሩ፣ ወደ ገዛ መንደሩ፣ ወደ ገዛ ከተማው መመለሱ፣ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ የሰውን የተሰደድነውን የሰው ልጆች ሁሉ ወደ ጥንት ርስታችን ወደ ገነት ሊመልሰን እንደመጣ ያጠይቃል ብሎ ታላቁ ሊቅ ቅዱስ ያዕቆብ ዘስሩግ ያስቀምጠዋል። ስለዚህ ሁሉም ወደ ገዛ ከተማው እንደተመለሰ በኢየሱስ ክርስቶስ ልደትም በሱ ሞትም የተሰደደው የሰው ልጆች የሰው ልጅ በአጠቃላይ ወደ ጥንት ርስቱ ወደ ገነት መግባቱ ግድ ነውና ለጊዜው ምሳሌው ሊሆን ያተደረገ አማናዊ ግን በክርስቶስ ተፈጸመ ብሎ ሊቁ ቅዱስ ያዕቆብ ዘስሩግ ያነሳዋል። እና ዮሴፍ አረጋዊ ቅድስት ድንግል ማርያምን ይዞ ወደ ዳዊት ከተማ ወደ ቤተልሔም ይዟት ሄዶ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ተወልዷል። ለምን በቤተልሔም ተወለደ የሚለውን ምስጢር እናያለን። እንግዲህ የዳዊት ልጅ ነው፣ ወልደ ዳዊት ይባላል ጌታችን። የዳዊትም ጌታ ነው። ስለዚህ ንጉሠ ነገሥት ነው ጌታችን። ስለዚህ በንጉሱ በዳዊት ከተማ በቤተልሔም ሊወለድ ፈቃዱ ነው ብሎ ሊቁ ያነሰዋል። በተለይ ነቢየ እግዚአብሔር ሚኪያስ ትንቢት ተናግረዋል። በምዕራፍ 5 ቁጥር 2 ላይ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትትያቲ እምነገሥተ ይሁዳ፣ አንቺ ኤፍራታ ሕፃምት ወይም ቤተልሔም በይሁዳ ካሉ አህጉር ብትበልጭ እጅ አታንሽም፣ እስመ እምኔኪ ወፅ ንጉሥ ዘይርእዮሙ ለሕዝቤ እስራኤል፣ ወገኖች እስራኤልን የሚጠብቃቸው ይርእዮሙ የሚጠብቃቸው ንጉሥ ከአንቺ ይወጣልና ብሎ ትንቢት ተናግሯልና አማናዊ ንጉሥ ወልደ እግዚአብሔር ኢየሱስ ክርስቶስ በቤተልሔም እንደሚወለድ ነቢዩ ትንቢት በመናገሩ ይህ ሊደርስ ሊፈጸም ጌታችን መካነ ልደቱን በቤተልሔም አድርጎታል ማለት ነው። ሊቃውንት ሲናገሩ ሚኪያስ ይህን ትንቢት የተናገረው ሌላውን አህጉር ሲያስተምር ውሎ አመሻሹ ላይ ወደ ቤተልሔም ሲያልፍ
ተፈታ ቋያ በቅሎባት አራውሽ ሰልጥነውባት ይመለከታል። አንቺ የፍራታ ጻምጥቶ ወይም ቤተልሔም እንዴ እንደሆንሻት ቀርም ንጉስ ይነክስብሻል፣ ድንኳን ይተከልብሻል፣ ነጋሪት ይሰማብሻል፣ እስራኤል ደጅ ይጠኑብሻል፣ አይዛብ ይገብሩብሻል ብሎ ትንቢት ተናገረ። ይኸውም አልቀረም፣ ዘሩባቤል ለጊዜው ነገሰባት፣ ድንኳን ተተከለባት፣ ነጋሪት ተሰማባት፣ እስራኤል ደጅ ጠኑባት፣ አይዛብ ገበሩባት። ፍጻሜው ግን ዘሩባቤል እንደነገሰ የነገስታት ንጉስ ኢየሱስ ክርስቶስ ተወለደባት። ድንኳን እንደተተከለ የብርሃን ድንኳን በቤተልሔም ዙሪያ ተተከለ። እስራኤል ደጅ እንደጠኑ መቶ ነገደ መላእክት ደጅ ጠንተውባታል። የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት ተሰምተውባታል። አሕዛብ ጥንት እንደገበሩባት አሁን ደግሞ በክርስቶስ ልደት ሰብአ ሰገል፣ ወርቅ፣ ዕጣን፣ ከርቤ ገብረውባታልና ይህ ትንቢት ሊደርስ ሊፈጸም የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ልደቱን በቤተልሔም አድርጎታል። ጽንሰቱ በናዝሬት ነው፣ ልደቱ በቤተልሔም ነው። ለምን ይህን ያደረገው? ሊቃውንት ለዚህ ምላሽ ይሰጣሉ። እንግዲህ ጽንሰቱን በናዝሬት ያደረገበት ምክንያቱም ቅድስት ድንግል ማርያም በናዝሬት ገሊላ ሳለች ነው ቅዱስ ገብርኤል አብስሯት ይኩነኒ በከመ ትቤለኒ እንደ ቃልህ ይደረግልኝ ባለችው ጊዜ ቅድመ ዓለም የነበረ ያለ ሚኖር አካላዊ ቃል እግዚአብሔር ወልድ የዕለት ጽንሶ ነው በማህፀኗ የተጸነሰው። ስለዚህ ናዝሬት ላይ መጸነሱ ቤተልሔም ላይ መወለዱ ምስጢር አለው። አንደኛ ናዝሬት ማለት ትርጉሙ ምንድን ነው? ቀጥታ ትርጉሙ ናዝሬት ማለት አዝቅ ማለት ነው። ቅርንጫፍ፣ ቁጥቋጦ፣ አበባ የሚል ፍቻ አለው። ናዝሬት ራሱ ስርወ ቃሉ ሲፈታ ማለት ነው። አዝቅ ቅርንጫፍ ልንለው እንችላለን። ጽጌ አበባ ልንለው እንችላለን። ይሄም በነቢያት ትንቢት ተነግሯል። በተለይ ነቢየ እግዚአብሔር ኢሳያስ በምዕራፍ 11 ቁጥር 1 ላይ ምን ይላል? ትወጽ በትር እምሥርወ እሴ፣ ከእሴ ስር በትር ትወጣለች ይላል። ወያርልግ ጽጌ እምኔሃ፣ ከእሷም አበባ ይወጣል ወይም ቁጥቋጦ ይወጣል ይላል። በደንብ አድርጋችሁ ተመልከቱ። ከእሴ ስር በትር ትወጣለች ማለቱ ከነገደ እሴ ወይም ከትውልደ እሴ፣ ነገድ ባንለውም ከትውልደ እሴ ምክንያቱም ነገደ ይሁዳ ነው። የእሴ ትውልድ በትርድ ቅድስት ድንግል ማርያም እንደምትወለድ ከእሷም ቁጥቋጦ ወይም ጽጌ የተባለ መዓዛ ቅዱሳን ኢየሱስ ክርስቶስ እንደሚወጣ ትንቢት ተናግሯል። ስለዚህ አማናዊ አበባ ኢየሱስ ክርስቶስ በማህፀነ ድንግል የተጸነሰው የከተማዋ ስም ናዝሬት ተብላ ፍቺዋ ደግሞ አበባ ቁጥቋጦ የሚል ነውና መካነ ጽንሰቱን ናዝሬት ላይ አድርጓል። ልደቱን ደግሞ በቤተልሔም አድርጎታል። ቤተልሔም ማለት ምን ማለት ነው? ነው የህብስት ቤት፣ የእንጀራ ቤት ማለት ነው። ኢየሱስ ክርስቶስም የህይወት ህብስት ነው፣ የህይወት እንጀራ ነው እና የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ አማናዊ ህብስት መሆኑን ለመግለጥ የስሟ ፍቺ ቤተ ህብስት ወይም የህብስት ቤት በምትባለው በቤተልሔም እንዲወለድ ፈቃዱ ሆኗል። አበባ ቁጥቋጦ አዝቅ የሚል ደግሞ ፍቺ ያላት ናዝሬት ላይ መካነ ጽንሰቱን አድርጎታል። በዚያም ሳሉ የመውለጃ ወራት ደረሰ፣ የበኩር ልጇንም ወለደችው ይላል ታላቁ ወንጌላዊ ሉቃስ ምዕራፍ ሁለት ላይ ስታነቡና በህቱም ድንግልና እንደተጸነሰ በህቱም ድንግልና የክብር ባለቤት ተወለደ ነው። በጣም ይገርማል። ይሄ ረቂቅ ምስጢር ነው። ማኅተመ ድንግልናዋን ሳይጥስ ተጸነሰ፣ ሳይጥስም ተወለደ። እንኳን ለብርሃን ልደቱ በሰላም አደረሳችሁ። ይህ ረቂቅ ምስጢር ነው። በህቱም ድንግልና ተጸንሶ አማኑኤል በህቱም ድንግልና እንደሚወለድ ነቢያት ትንቢት ተናግረዋል። ትንቢቱ ሊደርስ ሊፈጸም ነው። ይህንን ያደረገው እንግዲህ ትንቢቱ በብዙ መልኩ በሶስት መልኩ ተገልጿል። አንደኛ ሰሎሞን ነው። በመኃልይ አራት ቁጥር 12 ላይ የህይወት ፍሬ ኢየሱስ ክርስቶስ ከታጠረችዋ ተክል ከቅድስት ድንግል እንደሚገኝ የህይወቷ ኢየሱስ ክርስቶስ ከታተመችው አማናዊት ጉድጓድ ከቅድስት ድንግል እንደሚወለድ ሰሎሞን ተገልጾለት ትንቢት ሲናገር በመኃልይ 4:12 ላይ እህቴ ሙሽሪት የተቆለፈሽ ገነት የተዘጋ ምንጭ የታተመች ፈሳሽ ናት ይላል። የታተመች፣ የታጠረች፣ የተቆለፈች ማለቱ የህይወቷ ኢየሱስ ክርስቶስን ያስገኘችልን ቅድስት ድንግል ማርያም የተቆለፈች የተዘጋች ማለት ማኅተመ ድንግልናዋ የታተመ መሆኑን ያስተምራል። ስለዚህ ይሄ ትንቢት ሊደርስ ሊፈጸም በህቱም ድንግልና ጸንሳው በህቱም ድንግልና ወልደዋለች። ለዚህ ሌላው ኢሳያስ ነው። በምዕራፍ 7 ቁጥር 14 ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል። እነሆ ጌታ ስለዚህ ነገር ራሱ ምልክት ይሰጣቸዋል፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ትለዋለች ይላል። አማኑኤል ትለዋለች። ወንጌላዊ ደግሞ ዘበትርጓሚው እግዚአብሔር ምስሌነ ትርጓሚውም እግዚአብሔር ከኛ ጋር ሆነ ብሎ ማቴዎስ ላይ ያነሰዋል። ለማንኛውም ግን ኢሳያስ ድንግል በድንግልና ጸንሳ እንደምትወልድ
ትንቢት ተናግሯል። ስለዚህ ያ ትንቢት ሊደርስ ሊፈጸም አማኑኤል አምላካችንን ቅድስት ድንግል ማርያም በሕቱም ድንግልና ወልደዋለች። ሌላው ሕዝቅኤል ነው። ሕዝቅኤል በምዕራፍ 44 ከቁጥር 1 እስከ 2 ጀምራችሁ ስታነቡ ወደ ምስራቅ ወደሚመለከተው በውስተ ውጪ ወዳለው ወደ መቅደሱ በር አመጣኝ፣ ተዘግቶም ነበር ይላል። መቅደስ ያላት ቅድስት ድንግል ማርያም ናት። ተዘግቶ ነበር ማለት ቅድመ ጸኒስ፣ ቅድመ ወሊድ፣ ማኅተመ ድንግልን ነው የታተመ መሆኑን ያመለክታል። እግዚአብሔርም አለ ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም። የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል ይላል። በደንብ አድርጋችሁ አስተውሉት። የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል። ምክንያቱም የእስራኤል አምላክ ኢየሱስ ክርስቶስ በማኅፀነ ድንግል አድረዋል እና ተዘግቶ ነበረ በቃ አይከፈትም። ምክንያቱም የእስራኤል አምላክ ገብቶ ሳይከፍት ገብቶ ሳይከፍት ወጥቷል። ይህ ምን ያመለክታል? ቅድስት ድንግል ማርያም ጌታን ከመውለዷ በፊት ድንግል፣ በወለደችው ጊዜ ድንግል፣ ከወለደችውም በኋላ ዘላለማዊት ድንግል፣ ወትረ ድንግል መሆኗን ነቢያት ትንቢት ተናግረዋልና ይህ ሊደርስ ሊፈጸም አምላክን በድንግልና ጸንሳ በድንግልና ወልዳለች። ይሄ ትንቢት ነው፣ ትንቢት ነው። ምሳሌም አለው። የመጀመሪያው ምሳሌ አዳም አባታችን ነው። አዳም አባታችን ከታተመች ምድር ተገኝቷል። ካልታረሰች ካልተኮተኮተች ካልተቆፈረች ዘር ካልተዘራባት ድንግል ምድር እንደተገኘ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግማዊ አዳምም በሕቱም ድንግልና ከአማናዊት ምድር ከቅድስት ድንግል ማርያም የመወለዱ ምሳሌ አድርጎታል። ሌላው እናታችን ሔዋን ከአዳም የታተመ ጎን ተገኝታለች። አዳም የሕቱም ገቦ ወይም ጎን ተገኝታለች። ዳግማዊ አዳም ኢየሱስ ክርስቶስም በሕቱም ማኅፀነ ድንግል ለመወለዱ አምሳል ሆናለች ማለት ነው። በከመ የሐጸ አጽመ ገቦሁ ለአዳም ድኅረ ጸዓተ ሔዋን እምኔሁ ከማሁ የሐጸ ማኅተመ ድንግልና ለድንግል አመወለደቶ ለአበ አዳም በስጋዌሁ ይላል። አዳም ሔዋንን ሲያስገኝ አካል እንዳልጎደለ ሁሉ የአዳምን ፈጣሪ ክርስቶስም በስጋ በወለደች ጊዜ የቅድስት ድንግል ማርያምን ማኅተመ ድንግልናው አልተለወጠም። ስለዚህ አስቀድሞ ምሳሌ የእናቱ ምሳሌ የሆኑ ዘንድ እነዚህን አምሳላት አስቀድሞ እግዚአብሔር ባወቀ አድርጓል። ሌላው የይስሐቅ ቤዛ ወይም ይስሐቅን የታደገው ከመታረድ የታደገው በጉ ከታተመ ጉንደ እጽ ተገኝቷል። ዘፍጥረት 22 ከአንድ ጀምራችሁ እስከ 14 ስትመለከቱ እንደዚህ ሁሉ ቤዛ ዓለም ክርስቶስም በሕቱም ማኅፀን ለመወለዱ ምሳሌ ሆኗል ማለት ነው። ሌላው ዘጸአት 17 ከአንድ እስከ 7 ስትመለከቱ የእስራኤልን ጥም ያበረደ ውሃ ከታተመ አለት ተገኝቷል። እንደዚህ ሁሉ ጽምአ ነፍሳትን ያበረደ ማየ ሕይወት ጌታ በሕቱም ማኅፀን ለመወለዱ ምሳሌ ሆኗል ማለት ነው። ስለዚህ ትንቢት አናግረዋል፣ ምሳሌ አስመስሏል። ከምሳሌዎቹ ጋር ደግሞ የሊቃውንት አምሳላትን ደግሞ እንመለከታለን። ለምሳሌ ሊቃውንት አንድ አራት ምሳሌዎች ሰጥተዋል። እንደው ረቂቁን ነገር በግዙፍ ምሳሌ ለመግለጥ ያህል ምሳሌ ሲባል ያን ነገር እንደው ለማስረዳት መሞከር፣ አንደኛው የእያንዳንዱ ሰው መልክ በሰው አይን ብሌን ውስጥ ይታያል። ለምሳሌ የኔ መልክ አንዱ ሰው ብሌን ውስጥ ይታያል፣ የእሱንም የኔንም በሱ አይን ውስጥ አየዋለሁ፣ የእሱንም ደግሞ የኔ አይን ውስጥ ሊያይ ይችላል። ወይም እናንተ አጠገብ ላጠገብ ስትቆሙ ግን አይኑ አልፈሰሰም። በተመሳሳይ መልኩ ጌታችን መድኃኒታችን ኢየሱስ ክርስቶስ ማኅተመ ድንግልናዋን ሳይጥስ ተወልደዋል፣ እንደ አምሳለ መልክ ነው ይላሉ ሊቃውንት አባቶቻችን። ሁለተኛ ፀሐይ በመስታየት ውስጥ ትገባለች ትወጣለች። ለምሳሌ መስታየቱ ዝግ ነው፣ መስታየት ነው። የፀሐይ ጨረር ግን በመስታወት ውስጥ ገብቶ ጨረሩ እግረ ፀሐይ ይታያል፣ ግን መስታወቱ አልተተረተረም። ይሄ በጣም የሚገርም ነው። ሶስተኛ የእያንዳንዱ ሰውን ፊታችንን አንጸብርቆ በመስታወት ውስጥ እንመለከታለን፣ መስታወቱ ግን አልተተረተረም። አራተኛ ግንባር ከግንባራችን ላይ ይፈሳል፣ ይቅርታ ላብ ከግንባራችን ውስጥ ይፈሳል፣ ላብ ከሰውነታችን ውስጥ ይፈሳል። ግን ከግንባራችን ውስጥ ላብ ሲፈስ ወይም ከሰውነታችን ከተለያዩ ሲፈስ ግን ግንባራችን አልተተረተረም፣ አልተሰነጠቀም። በተመሳሳይ መልኩ እነዚህ ግዙፋን ናቸው፣ የርቀት ስራ ሲሰሩ እናያለን፣ ምንም ጉለት ቢኖራቸውም። ረቂቅ ዘእም ረቂቅ የሆነው እማ እግዚአብሔር ወልደ እግዚአብሔር ልጅ ነው። ስለዚህ እናቱ ማኅተመ ድንግልና ሳይጥስ እንደተጸነሰ ሳይጥስም በሕቱም ድንግልና ተወልዷል ብሎ ታላቁ ሊቅ ቅዱስ ያዕቆብ ዘእል በረዳኢ ያነሰዋል ማለት ነው። ክቡራን እና ክቡራት እና በረከተ ልደቱ በሁላችን ላይ አድሮ ይኖረ ላለው። ሌላው ቅዱስ ጀሮም ነው እና በጣም ያደንቃል። ቅድስት ድንግል ማርያም ጌታን በሕቱም ድንግልና ጸንሳ በሕቱም ድንግልና እንደወለደችው ሳስብ እደነቃለሁ ይላል። የመደነቅ ምክንያት ነው እና ይሄን ለማወቅ ከፈለጋችሁ ይላል በዮሐንስ ወንጌል ምዕራፍ 20 ከቁጥር 19 ጀምራችሁ እስቲ ያንቡ ይላል። ደጆቹ ተዘግተው ሳሉ ጌታችን ገባ ይላል።
በደንብ አስተውሉ። ከተነሳ በኋላ ደጃፉ እንደተዘጋ ጌታችን ገባ ይላል እና የገባው መንፈስ አይደለም ይላል። እንደውም እጄን እግሬ እንዳሱኝ ለመንፈስ አጥንት ጅማት አጉር ጥፍር የለውም እኔን ግን እንደምታዩኝ ብሎ በጦር የተወጋ ጎኑን በጭንካር የተሸነከሩ እጆቹና እግሮቹን ያሳያቸዋል። ይህን የሚጠራጠር የለም ይላል ነው ሁሉም ኃይለ እግዚአብሔር ነው ከማለት ከማድነቅ ውጪ ምንም ሊል አይችልም አለ። እንደዚሁም በተመሳሳይ መልኩ ቅድስት ድንግል ማርያም ማኅተመ ድንግልናዋ ሳይጥስ ተጸነሰ ሳይጥስም ተወለደ እሷም ለዘላለም እናትም ድንግልም ሆና ኖረች በማለት ሊቁ ቅዱስ ሊቁ አባት ያመሰጥረዋል ማለት ነው። ይሄ በጣም ይገርማል። ለምንድን ነው ግን ነው አሁን ትንቢት ተነገረ ምሳሌ ተመሰለ ለምንድን ነው ይሄን ያደረገው ጌታችን? ትንቢት አናገረ ምሳሌ ያስመሰለ ፍጻሜው ግን ሊቁ ዮሐንስ አፈወርቅ ምን ይላል? ከመ ትኩን መራሂተ ለሃይማኖት አባይ ለደገኛው ሃይማኖት መሪ ትሆን ዘንድ ነው ይላል። ድንግልም እናትም ናት ድንግል ማርያም ድንግል ወእም ትባላለች። እሱም አምላክ ወሰብ ይባላል አምላክም ሰውም ይባላል። ይገርም ነው ሁለቱ የማይነጣጠሉ የተያዙ የተሳሰሩ የተሰናሰሉ ሁልጊዜ ሊበጠሱ የማይችሉ እውነታዎች ናቸው። ድንግልም እናትም እሱም አምላክም ሰውም ስትወልደው ማኅተመ ድንግልናው አልተለወጠም እሱም ሰው ሲሆን አምላክነቱ አልተለወጠም። ስለዚህ ለዚህ ሁሉ ምስጢር ማረፊያ ማሳረፊያ ሊያደርጋት ቅድስት ድንግል ማርያም በህቱም ድንግልና ጸንሳ በህቱም ድንግልና በቤተልሔም እንድትወልደው አደረገ። ወንጌላው ይቀጥላል እና በቤተልሔም ሳለች ይላል በእንግዶች ማደሪያ ስፍራ ስላልነበራቸው በግርግም ወለደችው ይላል። በደንብ አድርጋችሁ አስተውሉ። በከብቶች በረት ነው የወለደችው። ለምንድን ነው በከብቶች በረት ግን ጌታችን የተወለደው? በመሰረታዊ ነገሩ በቤተ መንግስትስ ቢወለድ ምን ትርጉም አለው? ለመለኮትማ ሰማይ ዙፋኑ የእግሩ መረገጫ ናት። ግን በከብቶች ግርግም በተናቀ ስፍራ ለምን ተወለደ ሲባል ትንቢት ተነግሯል፣ ምሳሌም አለው፣ ምስጢርም አለው። እሱን ነው የምነግራችሁ ክቡራን ተመልካቾቻችን። የመጀመሪያው የነቢያት ትንቢት ነው፣ ተነግሯል። ለምሳሌ በኢሳይያስ 1:3 ላይ ላምና አህያ ባሉበት የከብቶች በረት እንደሚወለድ ኢሳይያስ ምን ይላል? በሬ ገዢውን ይላል። አስተውሉ፣ በሬ ገዢውን አህያም የጌታውን ጋጥ አወቀ፣ እስራኤል ግን አላወቀም፣ ህዝቤም አላስተዋለም ይላል። እስራኤል እንግዲህ ያስቡት የነበረው መሲ ልክ እንደ ጦር መኮንን በወታደር ታጅቦ የሚመጣ ነው። እሱ ግን ላምና አህያ ባሉበት በከብቶች ግርግም ነበረ የተወለደው እና እነሳ እንኳን በሬ ገዢውን አህያም የጌታውን ጋጥ አላወቀ፣ እስራኤል ግን አላወቀም፣ ህዝቤም አላስተዋለም አለ እና በሬና ላም ባሉበት በከብቶች ግርግም እንደሚወለድ ኢሳይያስ ተናግሮ ነበረ እና ያ ሊደርስ ሊፈጸም በከብቶች ግርግም አምላካችን ተወልደዋል። ሌላው በዕንባቆም 3:2 ላይ እግዚኦ ሰማይኩ ድምፀከ ወፈራህኩ ይላል። አቤቱ ድምፅህን ሰምቼ ፈራሁ ይላል። ቅድመ ዓለም ከአብ ያለ እናት መወለዱን ሰምቶ ነቢዩ መፍራቱን ተናገረ። ቀጠለና ሪኩ ግብረከ ወአንከርኩ ዛሬም ስራህን አይቼ አደነቅሁ አለ። ከቅድስት ድንግል ያለ አባት መወለዱን አይቶ እንዳደነቀ በትንቢት ነው። መንፈስ ቅዱስ እንግዲህ የራቀውን አቅርቦለታል፣ የረቀቀውን አጉልቶለታል። ቀጥሎ በኋላ ምን ይላል? በማእከለ ክልኤ እንስሳ ሪኩከ በሁለት እንስሶች መካከል አየሁ ይላል። ምናናቸው እነዚህ? ላምና አህያ እስትንፋሳቸውን እፍ እያሉ ይገብሩለት ነበረ ለክብር ባለቤት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ። እና ነቢያት አስቀድመው ትንቢት ተናግረዋልና ጌታችን መድኃኒታችን ኢየሱስ ክርስቶስ በከብቶች ግርግም ውስጥ እንዲወለድ ምክንያቱ የነቢያትም ትንቢት ጭምር እንደሆነ ማወቅ አለብን። ታላቁ ሊቅ አባ ጊዮርጊስ ዘጋስጫ ግን እጅግ ይገርማልና በረትን ያደንቃል። ጌታ የተወለደበት የከብቶች በረት ኪሩቤል እንደሚሸከሙት ዙፋን ይመስላል ይላል። ለምሳሌ እንደምታውቁት ኪሩቤልና ሱራፌል እግዚአብሔርን ዙፋን ተሸክመዋል። የሰው መልክ ያለው መልአክ አለ፣ የላም መልክ ያለው መልአክ አለ፣ የአንበሳ መልክ ያለው መልአክ አለ፣ የንስር ፊት ያለው መልአክ አለ። አርባዕቱ እንስሳ አሉ፣ በአራቱ አቅጣጫ አሉ ይላል። በረቱንም ተመልከት ይላል። እንግዲህ በዙፋኑ ላይ የሚቀመጠው ጌታ በበረት ተኝቷል፣ ይሄ ታወቀ ነው። አርባዕቱ እንስሳስ ሲባል እንዴ ዮሴፍ በአንድ በኩል፣ ሰሎሜ በአንድ በኩል 2፣ ላሟ በአንድ በኩል 3፣ አህያ በአንድ በኩል 4፣ ልክ እንደ አርባዕቱ እንስሳ ይመስሉኛል ይላል ምሳሌነታቸው። እና ኪሩቤል በኪሩቤል በሱራፌል አድሮ ሰፍሮ የሚኖረው አምላክ በበረት ውስጥ ስለተወለደ
ስፍራው እንደ ጽራሃርያም ይመስላል ብሎ በረትም በጽራሃርያም ስፍራዋን ደግሞ አርባይቱን እንስሳን ደግሞ በዮሴፍ በሰሎሜ ባህላምና ባህያ መስሎ ምሳሌው ያገላለጽ ይገልጻል። ይህም እጅግ የሚገርም ነው። በጣም ሚመናና ሚመናት። ሌላው በጣም የሚገርመው የሰማይ ስርዓት በምድር ላይ ተሰራ ይላል ሊቁ ሲጽፍ። ስርዓተ ሰማይ ተሰራ በዲበ ምድር፣ የሰማይ ስርዓት አለ በምድር ላይ ተሰራ ይላል። በሰማይ ስንመለከት ፀሐይ አለች፣ አስተውሉ፣ ፀሐይ አለች፣ ጨረቃ አለ፣ ከዋክብት አሉ። ያ ቤተልሔም አለ ሰማይን ትመስላለች ይላል። ጌታ የተወለደባት ያች የከብቶች ስፍራ ሰማይ ናት አለ። በሰማይ ላይ ፀሐይ እንዳለ እውነተኛው ፀሐይ ኢየሱስ ክርስቶስ፣ ፀሐይ ዘኢያርብ የማይጠልቀው ፀሐይ፣ እውነተኛው ፀሐይ ኢየሱስ ክርስቶስ በቤተልሔም ተወለደ ይላል። በሰማይ አለ ጨረቃ አለች፣ ያውም ሙሉ ጨረቃ፣ ምትጎሎ ምትሞላው ጨረቃ እንዳለች ሁሉ በቤተልሔም ግን ማኅተመ ድንግልና ሁሌ የማይጎድለው አማናዊ ሶሊያና ድንግል ማርያም ተገኘች ይላል። በሰማይ ከዋክብት እንዳሉ በቤተልሔምን በዛች በጎሏ ወይም በከብቶች ግርግም ውስጥ ብርሃናውያን መላእክት እንደ ከዋክብት ሆነው ፈሰው ተገኙና የሰማይ ስርዓት በቤተልሔም ላይ ተሰራ ይላል። ስለዚህ ለምን ቤተልሔም ተወለደ? ለምን በከብቶች ግርግም ተወለደ? ይሄ ሁሉ ምስጢር አለው ማለት ነው። ሌላው ሊቁ ምን ይላል? በከብቶች ግርግም መወለዱ ጌታችን ሰዎች ሁሉ ከክብራቸው አንሰው፣ አስተውሉ፣ ከክብራቸው አንሰው ልብ እንደሌላቸው እንደሚጠፉ ከብቶች ወይም እንደሚጠፉ እንስሶች ሆነው ነበረ። በግዕዝ እንስሳ ነበሩ። ዳዊት ምን አለ? ሰው ሰውስ ክቡር ሲሆን አላወቀም፣ እንደሚጠፉ ልብ እንደሌላቸው እንስሶች ሆነ እንዳለ በእንስሶች ማደሪያ ወይም በከብቶች ግርግም ውስጥ ጌታችን መወለዱ ጸበለስም በመብላት ከክብራችን የተዋረድነውን እኛን የሰው ልጆችን ከፍ ሊያደርገን ወደ ጥንት ስፍራችን፣ ወደ ጥንት ልዕልናችን፣ ወደ ጥንት አስተዋይ ክብራችን፣ ወደ ጥንት ርስታችን ሊመልሰ እንደመጣ ለማጠየቅ የህይወት ህብስት ሆኖ ኢየሱስ ክርስቶስ ህብስተ ህይወት ክርስቶስ በከብቶች ግርግም ተወለደ ይላል ሊቁና አባት በተለይ ቅዱስ ቄርሎስ። ሌላው የከብቶች በረት የተናቀ ቦታ ነው። ታውቃላችሁ፣ አዛባ አለው፣ ቆሻሻ አለው፣ ሽታ አለው። ይሄ ሁሉ ነገር እንዳለው አስተውሉ። እና በተናቀች ስፍራ መወለዱ የተናቅነውን የተዋረድነውን የሰው ልጆችን ከፍ ሊያደርገን እንደመጣ ያጠይቃል ማለት ነው። እሱ በተናቀች ስፍራ ተወልዶ እኛን የተናቅነውን የሰው ልጆችን የተዋረድነውን የሰው ልጆችን ከክብራችን የጎለደልነውን የሰው ልጆችን ወደ ጥንት ርስታችን ሊመልሰ እንደመጣ ለማጠየቅ ባለጸጋው እሱ ድሃ ሆነ። ይኸውም ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 8 ቁጥር 9 ላይ ምን አለ? ሀብታም ሲሆን አለ ባለጸጋ ሲሆን እናንተ በእርሱ ድህነት ባለጠጎች ተሆኑ ዘንድ ስለ እናንተ ድሃ ሆነ በማለት ያስቀምጠዋል። ስለዚህ በተናቀች የከብቶች ግርግም የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ መወለዱ የተናቅነውን የሰው ልጆችን ከፍ ከፍ ሊያደርገ እንደመጣ ለማጠየቅ ወደ ጥንት ልዕልናችን ወደ ጥንት ክብራችን ሊመልሰ እንደመጣ ለማጠየቅ ሁሉ ሲሆን የአማልክት አምላክ ጌቶች ጌተ ነገስታት ንጉስ ሲሆን በከብቶች ግርግም ተወልዷል ማለት ነው። ይህንንም ማወቅ ያስፈልጋል። ሌላው ቅዱስ ያዕቆብ ዘስሩግ ምን ይላል? ጌታችን በተናቀች ቦታ መወለዱ ምንድን ምን ያመለክታል ይላል። ምክንያቱም ከሰረገላ ወርዶ በግርግም ይወለድ ዘንድ ለምን ፈለገ? ለምን ወደዚች ዓለም መጣ ሲል ትዕቢተኛውን ዲያብሎስን ሊያዋርደው ይላል። ዲያብሎስ አምላክ ሳይሆን አምላክነትን ተመኘ፣ ፍጡር ሲሆን ፈጣሪ ነኝ አለ። በትዕቢቱም ተዋረደ፣ በጣም በትዕቢቱ ተዋረደ። ጌታችን ግን ሁሉ የእሱ ገንዘቡ ሲሆን በአይለ ጸጋ ሲሆን በተናቀሽ ግርግም ተወልዶ ትዕቢተኛውን ዲያብሎስን አዋረደው ይላል። አዋረደው በማለት ያስቀምጣል። ስለዚህ የተናቅነውን እኛን ከፍ ከፍ ሊያደርገን ትዕቢተኛውን ዲያብሎስ ሊያዋርድ የአማልክት አምላክ ጌቶች ጌታ የነገስታት ንጉስ በከብቶች ግርግም ሲወለድ እስትንፋሳቸውን ደግሞ እንስሳትና እንስሳቶቹ ገብረውለታል፣ ላምና አህያ ማለት ነው። ሌላው በጨርቅ ጠቀለለችው ይላል እመቤታችን። እንግዲህ አስቡት እስቲ፣ በተለይ አጢፎስ ምን ይላል? ዘይጠበልሎ ለሰማይ በደመና ተጠብለለ በአጽረክት ሰማይን አለ። በደመና የሚጠቀልለው እሱ በጨርቅ ተጠቀለለ ይላል። አይገርማችሁ? ቅዱስ ያሬድም ዮም እግዚአ ሰማያት ወምድር በጎል ሰከበ እሳት በአጽርቅ ተጠብለለ ይላል። ዛሬ የሰማይና የምድር ጌታ በበረተኛ
እሳትም በጨርቅ ተጠቀለለ በማለት ያደንቃል። በጣም ያደንቃልና ይሄ ራሱ እጅግ እጅግ የሚገርም ነው። ክብሯና ክብሯ። ስለዚህ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ተወልዷል። እንኳን ለብርሃነ ልደቱ በሰላም አደረሳችሁ፣ እንኳን ለ2014 ዓመተ ምሕረትም በሰላም አደረሳችሁ ለማለት እወዳለሁ። ምክንያቱም ልክ ሲወለድ አንድ ዓመተ ምሕረት ተባለ። አሁን 2014 ዓመተ ምሕረትን ላይ እንገኛለና የዓለምን ታሪክ የለወጠ ነው የጌታችን ልደት። የዓለምን ታሪክ በአጠቃላይ ለውጦታል፣ የክብር ባለቤት ጌታችን መወለዱ ማለት ነው። ስለዚህ የነገስታት ንጉስ ተወልዷልና ነገስታት ወርቅ፣ እጣን፣ ከርቤ ይዘው መጥተው እሱን ሰብአ ሰገል እነማን ናቸው በሚለው ክፍል ላይ ሌላ ጊዜ ላቀርብላችሁ እችላለሁ። ስለዚህ ወርቅ፣ እጣን፣ ከርቤ ይዘው መጥተው እጅ መንሻ አቅርበውለታል። መላእክትም ደግሞ ከሰማይ ወርደው አመስግነዋል። በጣም ይገርማል። ስብሐት ለእግዚአብሔር በሰማያት በሰማያት ለእግዚአብሔር ምስጋና ይሁን፣ ወሰላም በምድር በምድርም ሰላም ሆነ። ስምረቱ ለሰብእ የሰው ለሰው ግዕዛኑ ነፃነቱ ይሰጠው ዘንድ ለሰውም በጎ ፈቃድ በማለት መላእክት ዘምረዋል። ለእረኞች የእግዚአብሔር መልአክ ሄዶ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላቸዋል ብሎ አብስሯቸዋል። አስቡት እስቲ መላእክትና አርለኞች በአንድ ላይ ያመሰገኑበት በዓል ነው። አምላካቸውን ክርስቶስን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ በመሆን ብርሃኑ መላእክት ከትሑታን አርለኞች ጋር በአንድ ላይ ዘምረዋል፣ አመስግነዋል። ለዚህ ነው ዮም አሐደ መርእየተ ኮኑ መላእክት ወሰብ ከመ ይሰብሕዎ ለክርስቶስ በቃለ አሚን። ክርስቶስን ለማመስገን መላእክትና አርለኞች አንድ ቤተሰብ፣ አንድ መንጋ ሆኑ ብሎ ታላቁ ሊቅ ዮሐንስ አፈወርቅ የተናገረው። ስለዚህ ክቡራንና ክቡራት ምእመናንና ምእመናት መላእክትና አርለኞች በፍቅር ሆነው በአንድ ላይ ሆነው የዘመሩበት በዓል ነው። ለአርለኞች ደግሞ የልደቱ ምስጢር መገለጡ እውነተኛው እረኛ ኢየሱስ ክርስቶስ ተወልዷል። ለስነ ፈለክ ሰዎች፣ ከዋክብትን ለሚመረምሩ ሰዎች ደግሞ መገለጡ አማናዊ ኮከብ ክርስቶስ ነው፣ ኮከብ ከያዕቆብ ይወጣል ብሎ በለዓም ተናግሯል። እኔ ኢየሱስ የዳዊት ስርና ዘር የሚያበራም የንጋት ኮከብ ነኝ ብሎ ራሱ ክርስቶስ በዮሐንስ ራእይ ላይ እንደተናገረ አማናዊ ኮከብ ተወልዷልና ከዋክብትን ለሚመራመሩ ለሰብአ ሰገል ገልጦላቸዋል። ነገስታት ንጉስ ነውና እነሱም ነገስታት ናቸው፣ ለሰማያዊ ንጉስ እጅ መንሻ አቅርበዋል። የመላእክት ፈጣሪ ነውና መላእክት አመስግነዋል። የእንስሳት ሁሉ ጌታ ነውና እስትንፋሳቸውን ሰጥተዋል። ስለዚህ ፍጥረት ሁሉ በክርስቶስ ልደት ነፃነቱን አግኝቷልና በእውነት እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ክቡራንና ክቡራት በሰላም አደረሳችሁ ለማለት እወዳለሁ። በተለይ ደግሞ ማዛሮት የሚለውን መጽሐፌን እንድታነቡት በዚሁ አጋጣሚ ጋብዛቸዋለሁ። ምክንያቱም ማዛሮት ላይ የቤተልሔም ኮከብ ያነሳል። ሰብአ ሰገልን የመራቸው የቤተልሔም ኮከብ ምንድን ነው? ምንስ ምሳሌነትን ይዟል የሚለው በስፋት እዛ ላይ ተዘርዝሯልና እንድታነቡት። ማዛሮት ተወዳጅ መጽሐፍ ነው። እንግዲህ የልደት ስጦታ አድርጌ ነው የሰጠኋችሁ። ምክንያቱም ሰማይ ላይ ክርስቶስን እንዴት እናየዋለን የሚል ነው። በጣም ከፍታ ነው፣ ትልቁ የከፍታ ትምህርት ነው እና እዛ ላይ ያሰፈርኩት። ስለዚህ ማዛሮት መጽሐፌ እንድታነቡ በዚሁ አጋጣሚ መልእክቴን አስተላልፋለሁ። በሁሉም መጻሕፍት መሸጫዎች ይገኛል። በቅርቡም አማዞን ላይ ለመጫን እሞክራለሁ። ክቡራንና ክቡራት በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ምናልባት በዛኛው ቻናል ላይ ደግሞ የቤተልሔም ኮከብ ምንድን ነው የሚለውን ስለሰራሁት በዛኛው ቻናል ላይ ደግሞ ስለ ቤተልሔም ኮከብ ስለ ሰብአ ሰገል እንድታውቁ በዛኛው ቻናል መልእክቴን ስላስተላለፍኩኝ እዛ ላይ ሄዳችሁ እንድታዩ በዚሁ አጋጣሚ መልእክቴን በማስተላለፍ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። መልካም በዓል ይሁንላችሁ። Thank you.